መንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይዛላችሁ። የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሳላችሁልኝ? ባላችሁበት የእግዚአብሔር አምላክ ሰላሙ ፍቅሩ ብዝት ይበልልኝ። ከለተውት ሀሳቡና ተከብረ የሚሉትን ባቶች መሳዳመና በጤና ደረሳቸው ደርሰን አሜን። የቅዱሳን አባቶቻችን ረድኤት በረከታቸው ምልጃቸው ቃል ኪዳናቸው አይለየን እያልኩኝ ትንሽ የበረከታቸው ተካፋይ እንድንሆን ካነበኩት ላካፍላችሁ የሚል ቅዱሳን ረድኤታቸው በረከታቸው እንዲደርሰን ትንሽ ካነበኩት አጋራችኋለሁ። ዛሬ ላካፍላችሁ የወደድኩት የቅዱስ ሐዋርያ እንድርያስ በአጭሩ የሚተርክ የህይወት ታሪክ ነው ማለት ነው። እግዚአብሔር አምላክ የእነሱ የሰጣቸው ቃል ኪዳንና ጸሎት ምልጃ እኛም ይድረሰን እያልኩኝ በአጠተኛውና በኩል ታፋ አንደበቴ አጋራቸዋለሁ ማለት ነው። የሐዋርያው የቅዱስ እንድርያስ። ይህ ቅዱስ ከደቀ መዛሙርቱ ጋር ወደ ሌላ ሀገር ባህር ተሻግሮ ሊሄድ ሲል ጌታችን በሊቀ ሐመር አምሳል ተገለጠላቸውና ወዴት እንደሚሄዱ ጠየቃቸውና እነርሱ የሚሄዱትን ነገሩትና ገንዘብ ግን እንደሌላቸው አሳወቁት። እንድርያስም ለምን የላቸውም ቢለው የመምህራችን የአምላካችን ትእዛዝ ሆኑን ነገሩት። እንዲያሳፍሩም ከፈቀደላቸው በኋላ በመልካም ባህሩም ላይ ሳሉ የእንድርያስ ደቀ መዝሙሩም ከባህሩ መናወጽም የተነሳ ፈሩ። የጌታም አንተ የኢየሱስ ክርስቶስ ደቀ መዝሙር ከሆንክ ልጆችህን በትምህርት አረጋጋቸው አለው። እንድርያስንም ልጆችንም በትምህርቱ አረጋጋቸውና እንቅልፍ ወሰዳቸው። እንቅልፍም እንደወሰዳቸውም ሲያይ እንድርያስ ወደ ጌታችን ፊት አዞሮ መጫወት ጀመሩ። ጌታችንም አንተ ሰው እውነትም ኢየሱስ ክርስቶስ ደቀ መዝሙር መሆንህን አወቅኩ። እውነተኛ እርሱ ደቀ መዝሙር መሆንህን ባህር ለአንተ የታዘዘችና ጸጥ አለች አለው። ኋላም ስለ ጌታችን አምላክነት አይሁድ ለምን እንዳላመኑ ጠየቀው። እንድርያስንም ጌታችን አላወቁምና እየዘረዘረ ካደረጋቸው ድንቅ ታምራትን ይነግረው ጀመረ። ኋላም ከመንገድ ሲደርሱ ጌታችን እንደሚያንቀላፋ ሆነ። እንድርያስንም እንቀላፋ። ጌታችንን መላእክትን አዘዛቸውና ተሸክመው ከየብስም አደረሳቸው። በኋላ ሁላቸውም ቢነቁ ሊቀ ሐመሩንም መርከቡንም የሉም። ራሳቸውን በየብስ ላይ ሊያስተምሩባት ከመጡባት ሀገር ሆነው አገኙ። በዚህም እንድርያስ ጌታችን እንደሆነ አውቋልና አደነቀ፣ እጅግም አመሰገነው። ወደ ደቀ መዛሙርቱም ተኝተው ሳለ ስለ እርሱና በአጠቃላይም ስለ 12ቱ ሐዋርያት ሁሉ በእግዚአብሔር ዙፋን ፊት ስላላቸው ድንቅ ክብር ያዩትን ነገሩትና በዚያም በእጅጉ ተደነቀ። ቸራ አምላካችንም አመሰገነው። እነርሱ ግን አንተ መሆንን ሳላውቅ እንዲህም እንደ ሰው አይቼ ባስተማርሁ በድፍረትም በተናገርኩ ሁሉ ይቅርታ አድርግልኝ አለው። ጌታችንም ዳግመኛ ተገልጦለት አጽናናው፣ አይዟችሁ ዘወትር ከእናንተ አልለይም አለና አረገ። የሐዋርያው የቅዱስ እንድርያስ በረከቱ ረድኤቱ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን።